ሰላም ተመልካቾቼ እንዴት ናችሁ? እኔ ደህና ነኝ እግዚአብሔር ይመስገን። ዛሬ ማሳያችሁ እንደዚህ ቆንጆ የሆነ ከማካሮኒ ጋር መበላት የሚችል የማካሮኒ ማባያ ነው። ከፓስታም ከሩዝም ጋር መሆን ይችላል። እኔ ግን ዛሬ ከማካሮኒ ጋር አዘጋጅቻለሁኝ። እንደዚህ ይሄው ሲቆረጥም በጣም በመለስለስ የሆነ እና ቪዲዮዬን ላይክ በማድረግ ሰብስክራይብ በማድረግ ቤተሰብ ሁኑ። ይሄው አሁን እንደምታዩት የተፈጨ ስጋ ፈጭቼ አዘጋጅቻለሁ። ሽንኩርት፣ ቲማቲም፣ ኤግ ፕላንትና ቃሪያዎችን አዘጋጅቻለሁኝ። በመጀመሪያ ለማሳመር እንዲሆን እንደዚህ ልጠዋለሁ እንዲያምርልኝ ነው። እየተንሸራተተ አስቸገረኝ። እንደዚህ አርጌ እንዲያምርልኝ ነው። ስከትፈው ቆንጆ እንዲሆን እንደዚህ ከታትፌ ያዘጋጀዋቸው ሁሉንም በክቡ የተፈጨው ስጋ ላይ የከተፍኩትን ሽንኩርት እንደዚህ ጨመርኩኝ። ጨው የሚበቃውን ያህል ጨመርኩኝ። ቁንዶ በርበሬ እንደዚህ አንድ ማንኪያ ካረኩኝ በኋላ እያየሁኝ ጨምርበታለሁ። ከዛም በደንብ እንደዚህ ቀላቅላለሁ። ከዛ ሁለት እንቁላል መታውና ጨመርኩበት። እንደዚህ በደንብ አርጌ ቀላቅለዋለሁ። አሁን ቁንዶ በርበሬ እንደገና ጨምርበታለሁ። ጣዕሙ ቆንጆ እንዲሆንልኝ ከዛን እንደዚህ በክቡ ትንሽ ጠፍጠፍ አደርገዋለሁ በትንሹ። እንደዚህ ሁሉንም ካዘጋጀሁኝ በኋላ አሁን እንደዚህ ኤግ ፕላንቱን ስጋውን አደርግና ከሁሉም አይነት ከቃሪያዎቹም ከቲማቲሙም ያደረኩኝ አንድ ላይ አሳምራቸዋለሁኝ ማለት ነው። እንደዚህ እና እንደሚመቻችሁ አርጋችሁ አሁን እንደዚህ ደርድሬ ጨረስኩኝ። ያው እንደምታዩት ከዛን ለላው ላይ ማጣፈጫ የማፈሰውን እንዲ ኦሊቭ ኦይል ዘይት አደርግና ትንሽ እንደዚህ ቁንዶ በርበሬ ያረግበታለሁ። በርበሬ ያረጋለሁ። ከዛን ቀላቅለዋለሁ። የተፈጨው ስጋ ላይ ጨው ስላደረኩበት እዚህ ላይ ጨው አላደረኩኝም በቂ ስለሆነ ማካሮኒውንም ያው ስቀቅለው ጨው ስለማረግበት እንዳይበዛ እዚህኛው ላይ አላረግበትም። ከዛን ላይ እንደዚህ አፈስበታለሁ።
እንደዚህ በደንብ አረኩበት ያው እስካሁን ምንም አይነት ዘይት አልተጠቀምኩም ምንም ነገር ላይ አሁን የጨመርኩበት ከዛን በመጀመሪያ በወረቀቱ ሸፈንና ቆንጆ ነው ከለሩን ሳይቀይር ቆንጆ ነው እንዲበስልልኝ በመቀጠል እንደዚህ አሉሚኒየሙን ከላይ አደርግበታለሁኝ እፍን አድርጎት ቆንጆ ሆኖ ይበስልልኛል አሁን ለአንድ ሰዓት በ200 ዲግሪ ኦቨን ውስጥ አደርገዋለሁኝ ያው አሁን ደረሰልኝ ያው እንደምታዩት እንፋሎቱን እንዳለ ቆንጆ ሆኖ ጥብስ ብሎ በስሎልኛል ማካሮኒን ቀቅዬ አዘጋጅቻለሁኝ እጅግ ቆንጆ ሆኖ ሽታው ራሱ በጣም ቆንጆ ሆኖ ደርሶልኛል እንደዚህ ቃናውም እንደዛ በጣም ቆንጆ ሆኖ ነው የሚጣፍጠው ያ ሁሌም በከተለመደ ወጣ ባለ አመጋገብ ስንመገብ ደስ ይላል ስጋውን በደንብ በስሏል ሁሉ ነገር ቆንጆ ሆኖልኛል ያው እንግዲህ እንደምታዩት ነው እንደዚህ ያው ሲቆረጥ ራሱ በጣም ልስልስ ብሎ ነው የበሰለው ወዲያው ነው ፍርክስክስ የሚለው ዘይት ያነሰው ከመሰላችሁ ከስር ራሱ ዘይቱን ቀርቷል ከስሩ ዘይቱን እንደዚህ ከፈለግን እንደዚህ ያደረግን ያነሰው ከመሰለ እንደዚህ አድርገን እንመገባለን ማለት ነው ያው ቪዲዮን ከወደዳችሁት ላይክ ሰብስክራይብ አድርጉ በሚቀጥለው ቪዲዮ እስከምንገናኝ ስለተከታተላችሁኝ ከልብ አመሰግናለሁ ሰላም ሁኑልኝ